ሰላም ለትቆያችሁኑ ዳምባ ዲጂታል ተመልካቾቻችን ለሰዓት ያገኘናችሁ አዳዲስ መረጃዎች ይዘን ተመለሰናል። በዚህ መረጃ ሰዓታችን በርከት ያሉት ጉዳዮቻችን አማራ ክልል ላይ ተኩራሉ። እስከ ፍጻሜው አብራችሁን ቆይታችሁን እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ታደርጓቸው ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በአማራ ክልል በመከላከያ ሰራዊትና በታጣቂዎች መካከል ግጭቶች መቀጠላቸው ተነግሯል። በአማራ ክልል በተለያዩ አካባቢዎች በታጠቁ ሚሊሻዎች ፋኖና በመከላከያ ሰራዊት መካከል የሚደረጉ ግጭቶች መቀጠላቸው ተነግሯል። በታሪካዊቷ ከተማ ጎንደር አዘዞና ማራኪ አካባቢዎች በዛሬው ዕለት ማለትም ሐሙስ እኩለ ቀን ድረስ የተኩስ ድምጽ እየተሰማ እንደነበር ቢቢሲ ዘግቧል። በጎንደር ከተማ አውሮፕላን ማረፊያ አካባቢም ግጭት በመፈጠሩ የትራንስፖርት አገልግሎት መቆሙን ነዋሪዎች ነግረውኛል ነው ያለው። ይሁንና በከተማዋ ማዕከል በተለይም በተለምዶ ፒያሳ እና ራዳ በሚባሉት አካባቢዎች መደበኛ እንቅስቃሴ እየተከናወነ መዋሉንም ነዋሪዎች ገልጸዋል ተብለዋል። በመከላከያ ሰራዊትና በታጠቁ ሚሊሻዎች ፋኖ መካከል ከባድ ግጭት ከትላንት በስቲያ ማክሰኞና ትላንት ረቡዕ እንደነበር የተዘገበባት ከታሪካዊቷ ላሊበላ ከተማ 25 ኪሎ ሜትር ርቆ በሚገኘው አየር ማረፊያ በዛሬው ዕለት ወታደራዊ እንቅስቃሴም ሆነ የተኩስ ድምፅ እየተሰማ እንዳልሆነ የዜና ተቋሙ ዘግቧል። በግጭቱ ምክንያት በላሊበላ አየር ማረፊያ በረራዎች መስተጓጉላቸውን እና የላሊበላ ሹም ሻሃ አውሮፕላን ማረፊያ በፋኖ ታጣቂዎች ስር ገብቶ እንደነበርም ተገልጿል። ፋኖ ከትላንት በስቲያ ተቆጣጥሮታል የተባለው የላሊበላ ዓለም አቀፍ አውሮፕላን ማረፊያ አሁንም በስሩ እንደሚገኝና በረራዎች እየተደረጉ እንዳልሆነ ቢቢሲ አነጋገርኳቸው ያላቸው የከተማው ነዋሪ አስረድተዋል። በላሊበላ አየር ማረፊያ ስለተከሰተው ሁኔታ የኢትዮጵያ ኤርፖርቶች ድርጅትም ሆነ የኢትዮጵያ አየር መንገድ ያሉት ነገር የለም። በሌላ በኩል ላሊበላን ጨምሮ ወደ አማራ ክልል የሚደረጉ አውሮፕላን የዛሬ በረራዎች መሰረዛቸውም ተሰምቷል። በተጨማሪም የኢትዮጵያ አየር መንገድ በኢንተርኔት አማካኝነት ሽያጭ የሚያደርግበት መተግበሪያ ላይ የላሊበላን ጨምሮ በአማራ ክልል ያሉ አራት መዳረሻዎች በዛሬው ዕለት በረራ እንደሌላቸው ያሳያሉ። ማክሰኞ ዕለት ወደ ላሊበላ የተጓዙ አውሮፕላን መንገደኞችን ከመዳረሻቸው ሳያወርድ መመለሱ ይታወሳል። ከወልዲያ ወደ ባህር ዳር በሚወስደው ዋና መንገድ ላይም በተለይም ስታይሽ ተብሎ በሚጠራው አካባቢ የተኩስ ልውውጥ እየተደረገ እንደሆነም ተሰምቷል። በአካባቢው ተጨማሪ ሰራዊት እንቅስቃሴ ስለመኖር የሚናገሩት ነዋሪዎች ከወልዲያ ባህር ዳር ባለው መንገድም የትራንስፖርት እንቅስቃሴ መገደቡን ገልጸዋል ነው የተባለው። በጎጃምም በተመሳሳይ መልኩ በተለያዩ ከተሞች መንገዶች መዘጋታቸውን የሚናገሩት ነዋሪዎች መንገዶች በተለየ ሁኔታ የተዘጉባቸው አካባቢዎች በውል ባይታወቁም እንቅስቃሴዎች መስተጓጎላቸውን አረጋግጠዋል። በላሊበላ ኢንተርኔት አገልግሎት ሙሉ በሙሉ መቋረጡንም ነዋሪዎቹ ገልጸዋል። የአማራ ክልል መቀመጫ ባህር ዳርን ጨምሮ በክልሉ በሚገኙ አምስት ከተሞች የሞባይል ዳታ ኢንተርኔት አገልግሎት መቋረጡም ተሰምቷል። በኢትዮጵያ መከላከያ ሰራዊትና በፋኖ ታጣቂዎች በደቡብ ጎንደር ዞን ዋና ከተማ ደብረ ታቦር አቅራቢያ ረቡዕና ሐሙስ ግጭት መካሄዱን ሬውተርስ ስማቸው እንዳይጠቀስ የጠየቁ የሕክምና ባለሙያና ፖሊስን ዋቢ አድርጎ ዘግቧል። በተኩሱና በከባድ መሳሪያዎች 3 ከባድ የአካል ጉዳት እንዲሁም 10 ቀላል የአካል ጉዳት የደረሰባቸውን ግለሰቦች እያከመ እንደሆነ መግለጻቸውም ተዘግቧል። ግጭቶች ከከተማ ወጣ ባሉ ስፍራዎች መቀጠሉን የተናገሩት የሕክምና ባለሙያ ወደ ደብረ ታቦር የሚወስደው መንገድ መዘጋ ጥቃቱን ገልጸዋል። ጀማሪም ሁለት የቆቦ ነዋሪዎችም ማክሰኞ ማለዳ ላይ ከከተማ ወጣ ብሎ ከሚገኝ ስፍራ ከባድ ውጊያ እንደሰሙ ለዜና ወኪሉ የተናገሩ ሲሆን ረቡዕ ግን ሁኔታው በተወሰነ መልኩ መረጋጋቱን ገልጸው ነበር። ፋኖን የሚደግፉ ተቃዋሚዎች የመከላከያ ሰራዊቱን እንቅስቃሴ ለማደናቀፍ በድንጋይና በዛፍ መንገዶች መዝጋታቸው በተለያዩ ማህበራዊ ሚዲያዎች ላይ ሲሰራጭ ነበር። ከቡድኑ ጋር ግንኙነት ያላቸው ሚዲያዎችና አክቲቪስቶች ፋኖ በርካታ ከተሞችንና መንደሮችን መቆጣጠሩን ገልጸዋል። ቢቢሲ ፋኖ ከተሞችን ተቆጣጥሯል መባሉን በገለልተኝነት ማረጋገጥ አልቻልኩም ብለዋል። በአንዳንድ ከተሞች ማረሚያ ቤቶችና የፖሊስ ጣቢያዎች እየተሰበሩ መሆናቸውንም መረጃዎች እየወጡ ይገኛሉ። ከወራት በፊት በአማራ ክልል የተለያዩ አካባቢዎች የተቀሰቀሰው ግጭት ከሰሞኑ እንደ አዲስ አገርሽቷል። በክልሉ አንዳንድ አካባቢዎች ከሶስት ቀናት በፊት እንደ አዲስ የተቀሰቀሰው ግጭት አሁንም ተባብሶ ቀጥሏል። ወደ ተከታዩ መረጃ እንለፍ። በራያና ጠለምት ጉዳይ ህዝበ ውሳኔ እንዲደረግ ሀሳብ በመቅረቡ የጠለምት ተወካዮች ስብሰባ ረግጠው መውጣታቸው ተሰምቷል። የአማራ ክልል መንግስት ባለፈው ቅዳሜ ሐምሌ 22 በባህር ዳር ከተማ በተደረገ ስብሰባ ላይ በራያና ጠለምት አካባቢዎች የሚነሳው የማንነት ጥያቄ በህዝበ ውሳኔ እልባት እንዲያገኝ ሀሳብ ማቅረቡን ተከትሎ ሀሳቡን አንቀበልም ያሉ የጠለምት ተወካዮች ስብሰባውን ረግጠው መውጣታቸውን አዲስ ማለዳ ዘግቧል። ስብሰባውን ረግጠው የወጡት የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ አባላት በስብሰባው ላይ በጠለምት ህዝበ ውሳኔ ይካሄዳል፣ እንዲሁም በፕሪቶሪያ የሰላም ስምምነት መሰረት ጠለምትና አካባቢው በመከላከያ ሰራ
ሰራዊት እና በፌደራል ፖሊስ ይተዳደራል የሚል ሐሳብ በመቅረቡ ስብሰባው ረግጠው ወጥተዋል ነው ተባለው። ወደ ሶስተኛው መረጃ እንለፍ። የጋምቤላ ክልል ፖሊስ 3 የምግብ አዘጋጆችን በቁጥጥር ስር መዋሉ ተሰምቷል። በጋምቤላ መምህራን ትምህርትና ጤና ሳይንስ ኮሌጅ የሚፈተኑ የ12ኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች ላይ አጋጥሞ የነበረውን የጤና እክል ምክንያት ምን እንደሆነ ለማጣራት ፖሊስ ምርመራ መጀመሩን የክልሉ መንግስት ኮሚኒኬሽን ጽህፈት ቤት አስታውቋል። በዚህም ተማሪዎቹ በሚመገቡበት ምግብ ላይ መመርዛሊያም የምግብ መበላሸት መኖሩን በሕክምና ከሚደረገው ምርመራ ጎን ለጎን የክልሉ ፖሊስ 3 የምግብ አዘጋጆችን በቁጥጥር ስር በመዋል ምርመራ እያካሄደባቸው እንደሚገኝ ተገልጿል። የሕክምናና የፖሊስ ምርመራው ሲጠናቀቅም ለሕዝብ ይፋ እንደሚደረግም የክልሉ መንግስት አስታውቋል። በጋምቤላ መምህራን ትምህርትና ጤና ሳይንስ ኮሌጅ የሚፈተኑ የ12ኛ ክፍል ብሔራዊ ተፈታኝ ተማሪዎች የጤና እክል ገጥሟቸው ትላንት ምሽት ከአንድ ሰዓት ከ30 ጀምሮ ወደ ጋምቤላ አጠቃላይ ሆስፒታል መግባታቸውም ተነግረዋል። በመጨረሻም አልሸባብ በኬንያ የሽብር ጥቃት መፈጸሙ ተነግሯል። የአልሸባብ የሽብር ቡድን ማክሰኞ ዕለት በኬንያ ሞምቤኒ በተባለ ስፍራ በፈጸመው ጥቃት አንድ ሰው መገደሉና 6 ሰዎች መቁሰላቸው ተሰምቷል። ታጣቂ ቡድኑ በአካባቢው ባለ ደን ውስጥ ሆኖ በርካታ ተሽከርካሪዎች ላይ ጥቃት ማድረሱ ሲገለጽ የመንግስት ባለስልጣናት የደረሰውን አጠቃላይ ጉዳት ከመግለጽ ተቆጥበዋል። በአካባቢው አሳር ባርታ መኖሩን ተከትሎ የሽብር ቡድኑ በተደጋጋሚ በሰራተኞች ላይ ጥቃት እንደሚሰነዝርና ማክሰኞ ጠዋት ከተፈጸመው ጥቃት በስፍራ ያሉ ልዩ ኃይሎች እንዳዳኗቸውም ዘ ኢስት አፍሪካ ዘግበዋል። ጥቃቱ የተፈጸመው ፕሬዚዳንት ዊሊያም ሩቶና የሀገር ውስጥ ካቢኔ ዋና ጸሐፊያቸው ሊሙ ግዛት ውስጥ የሚገኘውን አሳር ባርታ ከጎበኙ ከ6 ቀናት በኋላ ነው ተብሏል። ዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ላይ